ሰላም ጤና ይስጥልን የተከበራችሁ የብርቶክ ፕሮግራም ተከታታዮች የዛሬው የብርቶክ ፕሮግራማችን ነው ጀምሯል ዛሬም እንደተለመደው ሁሉ ቆይታችንን አንድ እንግዳ ይዘንላችሁ በመቅረብ ነው የምንጀምረው ዛሬ ውይይታችንን የምናደርገው በሐረሪ ክልል ሐረር ከተማ ላይ ነው ማለት ነው ዋናው ርዕሰ ጉዳያችን የሚሆነው ደግሞ የወጣቶች ተጠቃሚነትና የሥራ ዕድል ፈጠራን የተመለከተ ጉዳዮች ላይ ነው ትኩረት አድርገን የምንወያየው ለምናነሳቸው ጥያቄዎች ምላሽና ማብራሪያ ሊሰጡን የሐረሪ ክልል ኢንተርፕራይዝና ኢንዱስትሪ ቢሮ ኃላፊ አቶ ሙራድ ሻሚን በእንግድነት ጋብዘናል አቶ ሙራድ ወደ ውይይታችን ስለመጡ እጅግ አድርጌ አመሰግናለሁ እኔም በጣም አመሰግናለሁ እስቲ እንደው ለውይይታችን መግቢያ እንዲረዳን የሐረሪ ክልል ወጣቶች ያው በርካታ ወጣቶች እንዳሉ ይታወቃልና ሰፊ የሆነ የሥራ አጥ ቁጥር አለ ስለዚህ ይሄንን የሥራ አጥ ቁጥር የሥራ ዕድል ፈጠራውን በማስፋት ምን ለማድረግ አቅዳችሁ የተንቀሳቀሳችሁ ነው ከሚለውን ጀምር በክልላችን ሰፊ የሥራ አጥ ወጣትነት እንዳለ ይታወቃል ሆኖም ግን ይሄን ለመቅረፍ የክልሉ መንግስትም ሆነ የሥራ ዕድል ፈጠራ ቢሮ ኃላፊ በመሆን እየተሰራ ያለው ሰፊ ሥራዎችም አሉ ዘንድሮ ለምሳሌ ለ11000 ወጣት ሥራ ዕድል ለመፍጠር እቅድ እየሰራን ያለን ሁኔታዎች አሉ። በሱም በተለያዩ ዘርፎች ላይ ወጣቶችን ስራ ዕድል ፈጥረንላቸው ራሳቸውን ችሎ ሀገራቸውን እንዲያሳድጉ ዳይሬክሽን ይዘን እየሰራንበት ያለን ሁኔታ አለ። ለምሳሌ በማኑፋክቸሪንግ ዘርፍም በአግሪም በተለያዩ አገልግሎቶች ላይ አድራጅተን ስራ እንዲፈጠርላቸው እየተሰራ ይገኛል ማለት ነው። በተለይ አሁን ብድርም አመቻችተን ብድር እየሰጠን ወደ ስራ ውስጥ እንዲገቡ ታርጌትድ ግሩፕ የሆኑ ወጣቶች ይሄንን ነገር ሁሉ ተመቻችቶላቸው ስራ እንዲያገኙ እየተሰራባቸው ይገኛል ማለት ነው። ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ወደሚለው ከመቀየሩ በፊት የስራ ዕድል ፈጠራ ኤጀንሲ ሆኖ ነበር የጥቃቅንና አነስተኛ ኢንተርፕራይዝ ኤጀንሲ ሆኖ ነበርና በነዚህ ሁሉ ወቅቶች ወይም ተቋማት ይሰራ የነበረው የወጣቱን ተጠቃሚነት ማረጋገጥ ላይ ነው ትኩረት የነበረው ሆኖም ግን አሁንም የሥራቱ ቁጥር መቀነስም ማሻሻልም አልተቻለም ትክክል ኤጀንሲ በነበረው ጊዜ ቢሮው እየተጠበቀ ነው የሚሰራው የነበረው በራሱ መንቀሳቀስ አይችልም ነበር ባለበጀት መስሪያ ቤት ነው ኦልሞስት ያ ባለበጀት መስሪያ ቤት ነው ተጠሪነቱ ለከተማ ልማትና ኮንስትራክሽን ቢሮ ነው የሚፈልገው ነገር ከዛ እየጠየቀ ነው የሚሄደው እንጂ በራሱ ሊሄድበት የማይችልበት ወይ ነበር ለካቢኔ መቅረብ ያለበት አጀንዳ በዛ ሲስተም ነው የሚሄደው አሁን ግን ራሱን ችሎ ቆመዋል ኦልሞስት ዳይሬክት በራሱ ነው ዲዛይን አድርገው ዱን የሚወስደው እና ይሄም እንቅፋት ነበረ ሁለተኛ ደግሞ ትንሽ ሐረር ላይ የመሸጫና ማምረቻ ችግሮችም አሏት ይሄም ማነቆች ነበሩ ባለፉት 2 እና 3 አመታት ጊዜ ውስጥ ስናይ የወጣቶች ተዘዋዋሪ ፈንድ አለ የሚበጀት አመታዊ በጀት አንደኛ ያንን በጀት በአግባቡ ልትጠቀሙ ያልቻላችሁበት ምክንያት ምን ነበር በአግባቡ ተጠቅማችኋል ስንል ለምሳሌ ማበደር ነው ታርጌት የምታደርጉት ማበደር ብድር መስጠት ላይ ችግር የለም ግን መልሶ ብድሩን ሰብስቦ ወጣቱን ድጋሚ ሌላኛውን ስራ አጥቶ ተጠቃሚ ማድረግ ላይ ሰፊ ክፍተት አለ። መመለሱ በማቹሬጅ ላይ ነው መመለሱ የሚጀመረው። ይሄንን ከማይክሮ ፋይናንስ ጋር ተቀናጅተን ነው የምንሰራው መመለሱ ላይ እኛ ፎካል ፐርሰን አድርገንላቸው እነሱን ሰፖርት በማድረግ ረገድ ነው ብድሩን የማስመለስ ስራን የምንሰራው። እኛ ይሄን የምናደራጀው ኢንተርፕራይዞች አድራይተን ወደ ማይክሮ ፋይናንስ ነው ፎርዋርድ እናደርገው ማይክሮ ፋይናንስ ብድሩን ይሰጣል ይሄ ብድር የወሰደው ኢንተርፕራይዞች እኛ ድጋፍና ክትትል ነው ምናደርግለት ስለዚህ የእናንተ ድጋፍና ክትትል በበቂ ሁኔታ ለነዚህ ስራ ፈጣሪ ወጣቶች ተደርጓል ማለት ብድሩን በአግባቡ መመለስ የሚያስችላቸውን ክትትልና ድጋፍ አድርጋቸዋል ማለት ነው ድጋፉ በቂ ነው ለማለት ያስቸግራል ትንሽ ትንሽ አሁን እምናደራጀው ኢንተርፕራይዞች ይሄን መሸጫና ማምረቻ ቦታ ላይ ችግር ያለ ስለሆነ ሁለተኛ ደግሞ ሞር ኦልሞስት ንግድ ላይ ነው እንትኖቹ ፎከስ የሚያደርጉ እና ፖሊሲው ግን ማኑፋክቸሪንግ ዘርፍ ላይ ቢሆን ኖሮ
የተሻለ ነው። እኛም አሁን ሰዎች ወደዛ የትራት ወጣቶችም ስራ ፈላጊዎቹ ወደዛ ሺፍት እንዲያደርጉ የገፋን ባለንበት ሁኔታ ነው ያለው። ይሄ ነው ትንሽ ነገሩን አክቲቭሊ በመንፈልገው ሊሄድ እንዳይችል ያደረገው። ግን አሁን ኦልሞስት ጥሩ ነው። ሁሉም እየተረባረበ ብድርም የማስመለስ ስራ በጥሩ ሁኔታ እየተካሄደ ነው። ላስት ኢየር ከእቅዳችን በታች ነው ብድርን ለማስመለስ የተደረገው። ራሱ ከእቅድ በታች ነበረ። ዘንድሮ ግን በዚህ አመት ጎሉን እንመታዋለን ብለን ይዘን እየሮጥን ያለን። እስካሁን ጥሩ እየሄደ ነው። ያለፉትን አመታት ዳታ ብንመለከት ከ2009 እስከ 2011 ባለው ብቻ ተመላሽ ያልሆነ ከ86 ሚሊዮን ብር በላይ አላችሁ። ይሄንን ተመላሽ እንዳይሆን አሁን መንግስትም መጠቀም ስላለበት ማለት ነው። ስለዚህ ተመላሽ ያረጉ ማለት ወጣቶቹም ያደጉ ይሄዳሉ። ስለዚህ ይሄ ተመላሽ እንዳይሆን ምክንያቱ ምንድነው? ይሄ ተመላሽ እንዳይሆን የሚቸግረን ነገር የለም። ኦልሞስት ግን ገፍተና አልሄድንበትም። የማይክሮ ፋይናንስና የኛው ቢሮ መቀናጀት ያስፈልጋል ከቲቪኤት ጋር ማለት ነው። ይሄን ተቀናይተን አሁን ነው ኦልሞስት በዚህ አመት ነው ልንሄድበትም የገባንበት እንጂ ካሁን በፊት ይሄ እንዲተቀናይቶ የሚካሄድበት ይህን ብድር የማስመለስ እንትን ላይ የተኮረ ነገር አልነበረም። ዋናው ምክንያቱን ብናነሰው ብዬ ስላሰብኩኝ ነው። ለምሳሌ አሁን በ2011 በጀት ዓመት ስናይ ሐረሪ ክልል ላይ 84 ሚሊዮን ብር ነው ለማስተላለፍ የታቀደው ለወጣቶች። ግን የተላለፈው ወደ 78% ወደ 65 ሚሊዮን ብር አካባቢ ነው። እና ለማስመለስ ከታቀደው ደግሞ ወደ ከ9 ሚሊዮን ብር ውስጥ 440 ሺህ ብር ብቻ ነው 5% ማለት ነው። እና በትክክል ይህን ክትትል አድርጎ የሚሰራው የእናንተ ተቋም ስራውን እየሰራ ነው ማለት ይቻላል? ወል አሁን እዚህ ጋር መሰለ ተቋሙ ሁሉም ወረዳ ላይ አንድ ማዕከላቶች አላቸው። በዛ አንድ ማዕከላቶች ናቸው ይሄ በየወረዳዎች የሚደራጁትን ተደራጅቶ ብድርም ተመቻችቶለት ፈሰስ የሚደረግላቸው። ከዛ አልፎ እነዚህ የተደራጁትን ዳይሬክትሊ አሁንም ወረዳ ላይ ባለው አንድ ማዕከልና ፎካል ፐርሰን እኛ ቢሮ ላይ ባለን ነው የምንከታተለው። እና ይሄንን አሁን ማይክሮ ፋይናንስ ጋር ተቀናይተን አለመስራታችን ነው ይሄ ብር መመለስ ያልተቻለው። ያው እቺን ሁለቷን አመት የነበረዋትን የሳይኮሎጂካል እንትኑ ስላለች እዛ ወለታ ላይ ሮቴት አድርጎ ባለሙያ የማስመለስ ስራ ስላልሰራም ለዛው ነው ይሄ እንዳይመለስ ያልቻለው እንጂ ቀጣይ ላይ ይሄ አሁን ያለው ሐረሪ ነባራዊ ሁኔታ በጣም ኦልሞስት ኦል ኢን ኦል ማለትም ይችላል ጥሩ ነው። ሄደንበት የማናስመለስበት ምክንያትም የለም። የመዋቅር አደረጃጀትም እንደ አንድ ችግር ይነሳል። አንድ ወቅት ላይ ስራ እድል ፈጠራ ኤጀንሲ ይባላል፣ አንድ ወቅት ላይ ደግሞ ጥቃቅንና አነስተኛ ይሆናል፣ አሁን ደግሞ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ሆኗል። እና ይሄስ በራሱ ያሳደረው ተጽዕኖ የለም ወይ? ኦልሞስት ስራ እድል ፈጠራ ኤጀንሲና ጥቃቅንና አነስተኛ አንድ ነው። በኤጀንሲነት በቢሮ ሌላ ቢሮ ስር ነው የነበረው ኤጀንሲ በኤጀንሲነት አሁን ነው ወደ ቢሮ ያድገው። ተቋሙ ራሱ ወደ ቢሮ አድጎ ራሱን ችሎ በክልልም በካቢኔ ደረጃ ነው ያለው። አሁን በዚህ ጊዜ ያለው ነገር በጣም ኦልሞስት ጥሩ ነው። ግን ከነበሩት ላይ ችግሩ ጠያቂ ነበረ፣ አስፈጻሚ ሳይሆን ጠያቂ ነበረ። አሁን ራሱ አስፈጻሚ ስለሆነ ከለውጡ ማግስትስ አስፈጻሚ አካላት ተፈጥሯል ማለት እንችላለን? ተፈጥሯል። ቀደም ሲል የጥቃቅንና አነስተኛ ኤጀንሲ በነበረበት ጊዜ በአዋጅ የተሰጠው ስልጣን አለ። ለምሳሌ አዋጅ ቁጥር 101/2003 አንቀጽ 25 ንዑስ አንቀጽ 3 ላይ የተቋሙ የማምረቻም የመሸጫ ቦታም አዘጋጅቶ ለወጣቶች የማቅረብ ግዴታ እንዳለበት ያስቀምጣል። ነገር ግን ባለፉት አመታት ስናይ ምንም አይነት ወጣቶች ሊጠቀሙበት የሚችል የማምረቻም ሆነ የመሸጫ ስፍራዎች አልተዘጋጁም። በኤጀንሲነት ብቻ ሳይሆን አሁን በቢሮ ካደገ በኋላም ይሄንን ጥያቄ ለክልሉ ለሚመለከተው አካል አቅርበን ነበረ። ኢቭን በጀት ድልድል ሲደረግም በቢሮ በኩል እኛ አቅርበን ነበረ። ላስት ይርም ወደ 14,000 ሄክታር መሬት እና እዛ ላይ ሼዶች ገንብተን ለእነዚህ የምናደራቸው ኢንተርፕራይዞች
አሳልፈን ምንሰጠው እንድንመቻችልን ጠይቀን ነበር። ለሳካልቻለም ላስቲርም ዘንድሮም ትንሽ በጀት እጥረት አለ በሚለው ለሳካልቻለም ይሄን ያው ባዋጁ ኤጀንሲነት ግዜም ቢኖርም አሁንም ያዋጅ ስለሚሰራ በቢሮ ደረጃም እየጠየቅን ባለንበት ሁኔታ አለ። ሌላ ደግሞ የተሰሩ ሼዶችም ያልተረከብናቸውም አሉ። አዎ እኔ ግን የሚመስለኝ ላቋርጦትና ተሙራድ ከበጀት ባሻገር የተሰሩ ሼዶችንም በአግባቡ ማስተላለፍ ተስኖት ነው። ባለፉት አመታት ይሄ ተቋም ወጣቶች ተጠቃሚ እንዳይሆኑ ሲደረግ የነበረው የሚል እምነት ስላለኝ ነው። ለምሳሌ ኬር ግቢ ያሉ ኢንዱስትሪ መንደር ገልመሽራ ከይተሰሩ ከ30 በላይ ሼዶችን ማንሳት እንችላለን። ግማሾቹ ባሉበት ጥቅም ላይም ሳይውሉ ፈራርሰው ይወደቁ ናቸው። ግማሾቹ በግለሰብ ተሰብረው ለመኖሪያነት ይዋሉ ያሉ ናቸውና ስለዚህ የበጀትን ችግር ትልቁ ችግር ብለን ማንሳት እንችላለን ወይ? ያቅምና የፍላጎት ማነስም ነው ብለን መውሰድ አንችልም ነው? አሁን ያነሳቸው ሼድ ቦታዎች ለምሳሌ አሁን የገልመሽራ ሼድ ያልከው ዩኤልጂዲፒ ነው የሰራው ስቲል ግን አላስረከበንም። ያልተረከብ ነው ላይ እንግዲህ ምን ነበር ችግሩ? ማለት የተሰራው ዩኤንዲፒን ቢሰራው ለወጣቶች ተጠቃሚ እንዲሆኑበት ነው። በነሱ እጅ ነው ያሉት። መጀመሪያ እኛ አልተረከብ ነው። ስንረከብ ነው እናደራጀው ወጣት አሳልፈን መስጠት ያለብን ምን ይችላል። በእጃችን ላይ ባለው ያው ሼር ስለሆነ ብቻ ማስተላልፈን መስጠት አንችልም። ሁለተኛ አሁን ኬር አካባቢ ላይ ያለው አሁን በጸጥታ ምክንያት የኛ ኢንተርፕራይዞች እዛ ውስጥ ገብቶ እየተጠቀሙ ነበርበት ጊዜ ነበር። አሁን በጸጥታ ችግር ምክንያት ከዛ ኢንተርፕራይዞቹ አንዱ ባንዱ ጎን ጸጥታ ኃይልን ባንዱ ጎን እዛም ቦታ እየተጠቀሙ ያሉበት ሁኔታ ነው ያለው እንጂ አየር ላይ ያለው ነገር አይደለም። አዎ አየር ላይ አይደለም። በርግጥ ለምሳሌ በመከላኪያ ካምፕነት ያገለገለ ያለ አለ ከዚህ ቀደም ለሼድ አገልግሎት ተሰርቶ። ስለዚህ ክልሉ ለምንድን ነው ይሄንን ለመከላኪያ ለካምፕ አገልግሎት የሚል የማዘጋጀት ግዴታ የክልሉ ነው? መንግስት ግን አምኖባቸው ከፍተኛ ሚሊየን ብር በጀት ወጥቶባቸው የተሰሩ ሼዶች ናቸው። ባለ 3 ህንጻ፣ ባለ 3 ወለል ህንጻ፣ ባለ 2 ወለል ህንጻ፣ ባለ 1 ወለል ህንጻ አሉና እነሱ ለአመታት ያለ ጥቅም ነው ያሉት። ወይ አሁን እዚህ ጋር መሰለ ሼዶቹን ሲሰሩ ተጠቃሚውን ማከል ባደረገ መሆን አለበት። አሁን ያሉበት ሳይቶች ሼዶቹን ስታዩ ከከተማ ወጣ ያለ ነው፣ በጣም ወጣ ያለ ነው። አሁን እዛ ጋር ለመሸጫም ይከብዳል። ሜቢ ትንሽ ለማምረቻ ምቹ ከሆነ ነው እንጂ ከተማን ሴንተር ያደረገ ሼዶችም አይደሉም። እሱ እንግዲህ ዲዛይን ተደርጎ ስለዚህ አስቀድሞ እቅድ ላይ ችግር ነበር ማለት እንችላለን። ስለዚህ ምናልባት አሁን እነዚህ ከፍተኛ ሀብት የወጣባቸው ናቸው። አሁን ለምሳሌ በደከር መጋላ፣ ጨብጡ፣ ሐማሬሳ ምናምን ያሉ አካባቢዎች ላይ እስከ 4 ወለል ህንጻ ድረስ የተሰሩባቸው ናቸው። ግን ለወጣቶች ለማምረቻም ለመሸጫም ሳይሆኑ ሌላ አገልግሎት ላይ ያሉ ናቸው። ምናልባት እንደውም አሁን ለምሳሌ ከ62 ሚሊዮን ብር በላይ መንግስት ወጪ ያድርጎ የገነባቸው እነዚህ ሼዶች በትክክል ለወጣቱ ተላልፈው ቢሆን ኖሮ የሚለውጠው ወጣት አይኖርም ነበር። አሁን ትንሽ ሚስ ኢንፎርሜሽን እንዳይሆን መጋላ ጨብጡ ላይ ያነሳው ሼድ እሱ በግብርና እጅ ነው ያለው። በጫጩት ማፈልፈያነት ነው እነሱ እየተጠቀሙት ያሉት። ኦልሞስት እኛ ስር ያለው ሼድ አይደለም፣ በግብርና ቢሮ ስር ያለው ሼድ ነው። ግብርና ቢሮ ወስዶት እንጂ ግን አሰራሩ ለእናንተ ተቋም ተብሎ የተዘጋጀ ነበር። ለእኛ ተቋም ተብሎ ተዘጋጀ፣ ግን ወደ እኛም አልተላለፈም። ለምን? ሜይ ቢ ግብርና ቢሮ ስለወሰደ ሊሆን ይችላል። አሁን ሼዶቹ የሚሰራው ታርጌቱን በጠበቀ ሁኔታ አይደለም ይሰራል። ሌላ ሰው እጅ ነው እንትን የሚለው። አሁን እጃችን ላይ ያለው ሐማሬሳ ያለው ነጩ ሼድ ትላልቆቹ እሱ በእጃችን ላይ ነው ያለው። ከሱ ውጭ ያሉት ሼዶች እኛ እጅ ያለው ሼዶች አይደሉም። በትክክል ዘርፉ የሚመለከተው የእናንተን ተቋም ነው ብዬ ስለማስብ ነው እና ያንን የማስመለስ ዞሮ ለእናንተ ተቋም በተበጀተ በጀት የተገነቡ ናቸው እነዚህ ሼዶች።
ይሄንንም ማረጋግጠው ደግሞ እኔ ሳልሆን የክልሉ ዋና ኦዲተር ይሄንን በኦዲት ግኝቱ ያረጋግጠው ነው። እሱን አሁንኛ ቼሎች አዲስም ለመገንባትም ነባሮች ቼሎችም እንድንጠቀም መጠቀም እንድንችል አሳውቀን እየሰራንበት ያለን ሁኔታ አለ። አሁን ነባር ሼሎች ለመጠቀሚያ ምቹ በሆነ ሁኔታ አይደለም የተዘጋጁት። አስቀድሞ ሆኖ የተሰራው አሁን ለምሳሌ ደከር ላይ ያለው አሁን ፌደራል ፖሊሶችና ጸጥታ ኃይሎች የነበሩበት ያለበት ቦታ በጣም ምቹ አይደለም። መሬታ አሁን ስደተኞች የገቡበትም ስደተኞች ውስጥ ያሉትም እሱም ስታየው በጣም ምቹ ቦታ አይደለም። ይሄን ችግር ለመቅረፍም ሴንተር ባደረገ መልኩ ለመሄድ አሁን ከዩኤልጂዲፒ ጋር ተነጋግረን በአዲሱ ለመስራት ሳይት ፕላን ሁሉን ነገር ጨርሰን አቡከር ወረዳ ወደ ቀላደም አካባቢ ላይ እየሄድንበት ያለም አለ። ሁለተኛ ደግሞ ትንሽ ችግር የሆነው ከተማ ውስጥ ያሉ ትናንሽዬ እንትን ሼዶች አሉ። እሱ ሼዶች በመዘጋጃ እንትን የሚለውም ይሄ ተጠቃሚ ወጣቶችን ማዕከል ያደረገ አይደለም። እነሱን ታርጌትድ ያደረገ አይደለም። እሱን ቢያንስ ለመዘጋጃ የሚገባው ገቢ ለነሱ ገብቶ ወደኛ ስር ገብቶ እኛ ለወጣቶች አመቻችተን ወጣቶቹ ተጠቃሚ ሆኖ ትራንስፎርም አድርጎ ከዛ ለሌላ እያስተላለፉ እንዲጠቀሙ ለማድረግ እየጣርን ባለንበት ሁኔታ አለ። ሌላኛው ደግሞ አሁን ኦልሞስት እንዲቆም እኛም በደብዳቤ ጠይቀናል። በጎይንዮሽ ለተወሰኑ ኢንተርፕራይዞች ፕሮሰሱ አልቆላቸው በራሳቸው ወጪ ገንብቶ የራሳቸው ፕራይቬሲ የሚያደርጉበት ሁኔታዎች አሉ። ይሄንንም ከመሰረቱ እንዲቆምና በቢሮ ስር ሆኖ ሁሉም ህብረተሰብ ተጠቃሚ ሆኖ ከአንዱ ተጠቃሚ ወደ ሌላ ተጠቃሚ እየተላለፈ ሰውም እዛ ውስጥ የሚጠቀሙ እየተሸጋገረ መሄድ እንዲችል ለማድረግ እየሰራንበት ያለንበት ሁኔታ አለ። እስቲ እንደው የሼዶቹን ማጠቃለያ ወደ በኋላ እንመለስበትና አሁን ግን ለምሳሌ ሐረሪ ክልል ላይ የተለያዩ ወረዳዎች አሉ። የሥራ አጦች በየጊዜው ይመዘግባል። አሁን ከመመዝገብ ባሻገር የሥራ ዕድል ተፈጥሮለት እየሰራ ያለው ወጣት እንብዛም ነው ሐረር ላይ። ስለዚህ ከመመዝገብ ባሻገር ሳይሆን በተለያዩ ተቋማት ሊሆን ይችላል ከማምረቻና መሸጫ ቦታ አዘጋጅቶ ሥራ አጥን ከመሰብሰብ በሌላው አማራጭ ደግሞ ሌሎች ተቋማት ላይ ስራ አጥ ወጣቶች በጊዜያዊነትና በቋሚነት እንዲቀጠሩ ማስቻል ነውና እዚህ ላይስ ቢሮዎቹ ለምንድን ወደ ኋላ ይቀርም? ወደ ኋላ ቀርም እየሰራ ነው ያለው። እስቲ ለምሳሌ ለአብነት ላንሳሉት አባዶር የሚባል ወረዳ ላይ ከ20 በላይ ኢንተርፕራይዞችን አደራጅታችሁ መዝግባችሁ ወደ ተግባር እንቅስቃሴ አልገቡ። ይሄ ምንን ያሳያል ታዲያ? ኦልሞስት 20 በላይ ሳይሆን ምን እንትን በቀደም ተከተል ነው ምናስተናግረው በቀደም ተከተል ነው። ታርጌትድ ግሩፕም አለው ዩኒቨርሲቲ ምሩቃን ቲቪት እና እንደዛ ያለ ይሄዳል። አሁን እነዚህ 20 ኢንተርፕራይዞች ብድርን የመውሰድ ላይ ነው የተደራጁት። ላስት ኢየር ኦልሞስት ከነሱ በፊትም ኩምሌቲቭ የነበሩት 2011 ላይ 2011 ላይ የነበሩት ብልጋ አንድ ላይ ስናመጣው አሁን ይሄ ክልሉ የሚለቅልን በጀት አለ ብድር የምንሰጠው ይሄንን እንዲሁ ዳይሬክትሊ ከለቀቅ ነው አንድ ወረዳ ብቻ ሊወስድ ይችላል። ይሄንን በስታቲክሱ መሰረት ለሁሉም ወረዳ ዲቫይድድ አድርገን ሁሉም የወረዳው አንድ ማዕከላቶችና ምክትል አስተዳደር ነው ይሄን ስራ በበላይነት የሚመሩት። ያላቸውን ብርና ማደራጀት የሚችሉትን የሰው ኃይል አመጣጥ ነው ማለት ነው አመዛዝ ነው ያደራጃል። አሁን እነዚህ ሸልፍ ላይ ያሉ 20 ኢንተርፕራይዞቹ ይሄን ብድር ፈልጎ የወረዳቸውን ባጀት ያለቀባቸው ናቸው እንጂ አየር ላይ የተሆነው አይደለም። ወደ ተዘዋዋሪ ፈንድ ተመልሰን ልንመጣ ነው። ለምሳሌ 2011 ላይ ከ86 ሚሊዮን ብር በላይ የተመለሰው ግን 1% አካባቢ ነው 1% የተመለሰው። ስለዚህ አሁን ካልተመለሰ እነዚህ 20 ኢንተርፕራይዞቹ የሚያገኙትን ባጀት የለም የሚደራጁበትም ነገር አይኖርምና ስለዚህ መመዝገባቸው ፋይዳ ቢስ ይሆናል። ኦልሞስት አሁን የ2011 ብር ያልተመለሰው ነው አሁን እናንተ ያልከኝ። ኦልሞስት ድጋሚ 2012 ላይም 150 ሚሊዮን በጀት ተለቆ ሰርተንባቸዋል።
ሪሰንትሊ አሁንም 2013 ላይም እንደዛው ወደ 100 ሚሊዮን ብር ፈሰስ ተላቆ በጀት ተይዞ እየተሰራበት ያለ አለ። ፓራላሊ አሁን የማስመለስ ስራ እየሰራንበት ያለ አለ። ምን ያህል እየተሳካላችሁ? ኦልሞስት አሁን በዚህ ይር ነው እንዳውም ብር የማስመለስ ስራው የተጀመረው። ካሁን በፊት ሲስተሙ ስታካርጎ መስጠት እንጂ የማስመለስ ስራ ላይ እየሰራ አልነበረም። በጸጥታ ምክንያትም እያደረጉ እየተሰራ ስላልነበረ አሁን ግን ይዘን በእቅዳችን ውስጥም ከተን በኃይለኛው ነው እየተሰራ ያለው። እንዳውም ከቲቪት ከማይክሮ ፋይናንስ እና ከኢንተርፕራይዝ ልማቶች ቢሮ ጋር ከአቃቤ ሕጎች ጋር ተቀናይተን ነው ይሄን ነገር አሁን የማስመለስ ስራ ላይ እየሰራን ያለ ነው። ያው እንግዲህ ወጣት እንደምናውቀው ሀገር ለመለወጥም ሀገር ለማፍረስም ትልቅ አቅም ያለው ኃይል ነውና ሐረሪ ክልል ላይ በተለያዩ ጊዜዎች የተከሰቱ የጸጥታ ችግሮች አሉ። እነዚህ የጸጥታ ችግሮች ደግሞ የትኛውን የህብረተሰብ ክፍል ተረጋግቶ ስራ እንዲሰራ የማያስችሉ ናቸውና አሁን ላይ ሐረሪ ምን ያህል በጸጥታው ሁኔታ ላይ ምን ያህል እየሰራችሁ ነው? ከዛ ደግሞ የወጣቶች ተጠቃሚነት በዛው ልክ እንዴት እየተረጋገጠ ነው የሚለው ነገር ነው። አሁን የሐረር ላይ የጸጥታ ሁኔታ ኦልሞስት በጣም ጥሩ ነው። ነገር ግን ይሄን ኦፖርቹኒቲ የማስፋት ይሄ ጸጥታውን በተለየ ሁኔታ ተሰርቶበት እንትን ምንጊዜም ሐረር ላይ ሰላም እንዲኖር የማድረግ ስራ በተቀናጀ ሁኔታ መሰራት መቻል አለበት። ወጣቶችንም ባሳተፈ መልኩ መሰረት አለበት። ከዛ ያለፈ ግን ይህ ወጣት ስራ ከሌለው ዩዝድ ነው ይጠቀሙበታል። ስለዚህ ይሄን ወጣት መጠቀሚያ እንዳያደርጉ እኛም በበኩላችን ለወጣቱ ስራ ፈጥረንለት በመደበኛም ሆነ በጊዜያዊም ሆነ ለመፍጠር ዝግጅታችን በጣም ከነበሩት ጊዜያት የተሻለ ነው እና ነገር ግን አሁን ያለን ነገር ሞር ኢስተርን ላይ ሰው ትሬድ ላይ ነው ፎከስ የሚያደርገው። ይሄ የተለመደው ነው እንግዲህ ሐረር ላይ እንደምናውቀው አብዛኛው የንግድ እንቅስቃሴ ነው ያለውና የንግድ እንቅስቃሴው በተለያየ መንገድ ይገለጻል። በርግጥ የግብርና ስራዎች እንዳሉ ሆኖ ማለት ነው። ነገር ግን ወጣቶቻችሁ ላይ የአምራች ሆኖ የስራቱን የሚቀርፉበት መንገድ እንዴት ነው ተቀናጅታችሁ እየሰራችሁ ያላችሁት? እናንተስ በቢሮ ደረጃ የምትሰጡት የግንዛቤ ማስጨበጫ ምን ያህል ውጤታማ? ያ ኦልሞስት አሁን ባለው ሁኔታ ውጤታማ ነው ማለት አይቻልም፣ ግን ውጤታማ ለማድረግ እየሰራንበት ያሉ አሉ። ለምሳሌ አሁን በእነዚህ ቆዳ ውጤቶች ማምረቻ ላይ ተደራጅተው እንትን የሚሉትን በአመቱ ሁለት ጊዜ ባዛር እያዘጋጀን ስትሬት ላይ ያን እየሸጡ እንትን የሚሉበት ሁኔታዎች አሉ። ወጣቶቻችንም ደግሞ ይሄ በማኑፋክቸሪንግ ዘርፍ ላይ ከሰሩ ዘላቂ እንደሆነ የግንዛቤ ማስጨበጫ ላይ እየሰራንበት ነው። ከቲቪት ጋርም ተገናኝተን እነዚህ አይነት እንትኖች ላይ እየተሰራበት ነው። ወጣቶቹን እዛም ስልጠና እየሰጡት ማምረቻ ላይ ማኑፋክቸሪንግ ዘርፍ ላይ ሁሉም እንትኖች ላይ እንዲሰሩ ለእንትን ምንድነው ለማበረታታት እየተሰራበት ያለ ሁኔታ አለ። ሐረርን ስናነሳ የሐረር ሰንጋ አብሮ ይነሳልና ብዙ የሚደልቡ የሐረር ሰንጋዎች አሉ። ከዚህ ቀደም በብዙ ጥረት የሐረር ሰንጋ ኢንተርናሽናል ብራንድ እንዲያገኝ ተደርጓል። የራሱ የሆነም በኢትዮጵያ ውስጥ ከሐረር ቀጥሎ የጅሩ ሰንጋ ነው የትሬድ ማርኬት የተሰጣቸው እና ወይም ደግሞ የትሬድ ብራንድ የተሰጣቸው። ያንን ብራንድ ግን ክልሉ ለዓለም በማስተዋወቅና ለኤክስፖርት የሚሆኑ ስጋዎችን በማቅረብ ረገድ እምብዛም አይታይም እና ይህስ እዚህ ላይ ስለምንድን ነው ያልሰራችሁት? ወይል አሁን እዚህ ላይ ለመስራት አሁን ከብት መደለብ ላይ የምናደራጀው ኢንተርፕራይዞች አሉ። በቂ አይደለም፣ ወደፊት ለመስራትም ግን እኛ ዝግጅነት አለን። ነገር ግን አሁን ቅድምም እንዳነሳውል ኢስተርን ላይ ትሬድ ላይ ብቻ ፎከስ ስለሚያደርጉ የግንዛቤ ማስጨበጥ ስራም በደንብ መሰራት አለበት። ኤግዛምፕልም ማምጣት መቻል አለብን። እሱን ላይ ነው አሁን ፎከስ አድርገን እየሰራንበት ያለን። ኦልሞስት አሁን
ከከብቶች የበለጠ አሁን ከብቶች ማደለብ የበለጠ ፖሊተሪ ላይ ጥሩ ደረጃ ላይ ያሉ አሉ። ምርጥ ተሞክሮን ለምሳሌ ሞዴል ብላችሁ ከምትለዩዋቸው ኢንተርፕራይዞች ምርጥ ተሞክሮንስ ያሸጋግራችሁበትን ነገር ለማየት አልቻልኩም ባለፉት ጥቂት አመታት ውስጥና ምርጥ ተሞክሮ ማስፋፋትም ላይ ሰፊ ችግር ይታያል። ምርጥ ተሞክሮዎችን ለመቅረብ የተቀመጠው አቅጣጫዎች አሉ። በእኛ በኩል የቻልነውን እየሄድንበት ነው። ነገር ግን ይሄን ለማስፋፋትና ለማሻሻል አሁን ለማስፋፊያ የሚያስፈልጉም ቦታዎችም ለማግኘት ትንሽ ችግር ስላለ የቦታ እጥረትም ስላለ ይሄ ትንሽ እጃችን ይዞን ያስቀመጠ ጉዳይ ነው። ግን ወደፊት የሚፈታ ነገር ነው ብለን እናስባለን። ምክንያቱም የነበሩት ኮሚኒቲዎች ነበሩ። ያን ኮሚኒቲዎች ካልተስተካከሉ አሁን አዲስ ስራ ላይ ትንሽ አስቸጋሪ ስራ ስለሆነ ነው። አሁን መንግስትም በቅር ሲይዘው ከአነስተኛና ጥቃቅን የሚመጡ ወጣቶችን ያሻሻለ ከኢንተርፕራይዝ ወደ አምራች የሚገቡበት ወይም ደግሞ ከአገልግሎት ዘርፉ ወደ አምራችነት የሚቀየሩበት ነው በቅር ተይዞ እንደ ሀገርም እየተንቀሳቀስን ያለ ነውና የሐረሪ ክልል የእናንተ ቢሮ ከ30 በላይ ኢንተርፕራይዞችን በ2010 በ2011 ለማሸጋገር በቅድ ይዞ ነበር። ማለት ከንግድ ዘርፍ ወደ አምራች ከአገልግሎት ወደ አምራች ዘርፍና እቅዱን አንዱንም አላሳካም። ያው ተያያዥ ነው ነገሩ። አሁን ይሄ እነዚህ ኢንተርፕራይዞችን ለማሸጋገር ክልሉ ላይ ያሉት ፕሮጀክቶች ታርጌትድ አላደረጉም ስቲል እነዚህን ኢንተርፕራይዞች። አሁን ኢንተርፕራይዞችን በብዙ እንትን ነው የምናደራጀው። ለምሳሌ የሚከስሙብን ሁኔታዎችም ይኖራል። አሁን ለምሳሌ ላስት ኢየር በኮቪድ ምክንያት ወደ 44 ኢንተርፕራይዞች ናቸው እንትን የሆነብን የከሰሙብን መደበኛ ማለት ነው። ኢንፎርማል ያልሆኑ ሳይሆን ፎርማል የሆኑ ኢንተርፕራይዞች ያው ቀድምም ለማንሳት እንደሞከርኩት ያሉ ችግሮች ይታወቃሉ። በተለይ ከኮቪድ ጋር ተያይዞ የመጡ ችግሮች አሉ። ነገር ግን ለማንሳት የፈለኩት እኔ ባለፉት ከአመት በፊት ወይም ደግሞ በ2010 እና በ2011 30 ኢንተርፕራይዞችን ነበር ለማሸጋገር ያቀዳችሁትና አንድም በእቅዱ የተሳካ የለም፣ አንድ የተሸጋገረ የለም። እና ያ ቀድሞ በአነስተኛ ኢንተርፕራይዝ የተደራጁ አካል ካልተሸጋገረ ከስር ደግሞ አዳዲስ ስራ ፈላጊ ወጣቶችን መተካት ስለማንችል ምክንያቱና ማነቆ ምንድን ነው ብያነሳው ስለዛ ነው። ትክክል። አሁን 2010 ላይም ያው እንደ ሀገር የነበርንበት ሁላችንም እናውቀው ነው። 2011ም ያው ተመሳሳይ ነው። በዛ ላይ ሁሉም ሀሳቡ ወደ ሌላ ተሰርቆ የነበረበት ሁኔታ አለ። ነገር ግን አሁን ይሄ የነበሩትን ኩሙሌቲቭዎችን አጀስት ተደርጎ አሁን በዚህ ባለው በ2013 ላይም እና ወደፊት የምንሄድበት እንትን ላይ ኢንተርፕራይዞችን ማደራጀት ብቻ ሳይሆን ትራንስፎርም አድርገን እነሱን አሸጋግረን ተተኪዎችን እየተካን የምንሄድበት አቅጣጫ አስቀምጠናል። ከእንትኖች ጋር አሁን ለምሳሌ ኢንዱስትሪ ክልላችን ላይ ያን ያህል ስለሌለ ኢንዱስትሪዎችን ወደዚህ የመሳብና እነዚህን ወጣቶች ወደ እነሱ ስር አደራጅተን ልንሄድበት ያቀድነው እቅዶች አሉ። ለምሳሌ አሁን መሬሳ ላይ የተሰሩ ትላልቅ ሼዶች አሉ። እነዛ ሼዶች በማኑፋክቸሪንግ ዘርፍ ባለሀብትን አምጥተን ለወጣቱ ስራ ፈጥሮ ይሄን ቤቶች በክራይ ደረጃ እርግጠን እነዚህ ወጣቶች እዛ ስር ይሄ ሙያውን እየወሰዱ ያን ነገር ወደ ራሳቸውም ማምጣት የሚችሉበት ወይ ክልሉ ለነሱ አመቻችቶ የሚሄድበት ወይ እየሄድንበት ያለን ነው እንጂ ከአሁን በፊት በነበረው ግን ያው ማሸጋገር ያልቻልንበት ብዙ ምክንያቶች አሉ። ከነባራዊ ሁኔታም ጋር ከእኛ ከክልሉ ችግርም ጋር በነበረው ሁኔታ ልናሸጋግረው አልቻልንም። እንግዲህ ቀደም ሲል ባነሳ ናቸው በርካታ ሚሊዮን ብር የወጣባቸው የመንግስት ሼዶች፣ መንግስት ያስገነባቸው ሼዶች አሁን ላይ ከታሰበለት አላማ ውጪ እየዋሉ ነው። ወጣቶች እየተጠቀሙበት አይደለም። የማምረቻም የመሸጫም ስፍራም አልሆነም። እና የሐረሪ ክልል ዋና ኦዲተር ጽህፈት ቤት ባጠናው ጥናት በዝቅተኛ ዋጋ የቦታውን የአካባቢውን ሁኔታ ሳያማክል በዝቅተኛ ዋጋ ለኪራይ ቢቀርብ እንኳን
ተከራይቶ ቢሆን በወር ቢያንስ ከ359000 ብር በላይ በኪራይነት መንግስት ገቢ ማግኘት ይችላል ነበር። በአመት ደግሞ ከ4 ሚሊዮን ብር በላይ መንግስት አሁን ያለውን የገበያ ዋጋ ሳይማከል በዝቅተኛ ዋጋ ቢከራይ እንኳን። ስለዚህ መንግስት በየአመቱ በትንሹ ከ4 ሚሊዮን ብር በላይ እየከሰረ ነው ያለው። በዛ ተጨማሪ ደግሞ ወጣቶችም የሥራ ዕድል እያደረጉበት አይደለም። የተሰሩ ሼዶች ላይ ለአምራቾችም ሆነ ለመሸጫም መጠቀም የሚችሉት ኢንተርፕራይዞች ካሉ ካለበት ቦታ አንጻር ለማስተላለፍ እኛ እየሰራንበት ያለን ሁኔታ አለ። ይሄንን አስተላልፈን ለመስጠት ግን ያን ሼዶች ይዞ ያሉ ተቃል እንዲለቅልን በበኩላችን ሌተርም ለፕሬዝዳንት ጽህፈት ቤት ሌተሮችን ጽፈናል። እንግዲህ አሁን ውጤታማ ይሆናል አይሆንም የሚለው ላይ አሁን ኦልሞስት የክልላችን ላይ የጸጥታ ሁኔታ ጥሩ ሆኗል። አሁን ደከር ላይ ያለው ሼድ ላይ ጸጥታ ኃይል ነው እዛ ውስጥ ያለው። ይሄን ጸጥታ ኃይል ወደ ሌላ መውሰድ ከተቻለ አምራቾችም ሆነ ለመሸጫም መጠቀም እንችላለን የሚሉ ኢንተርፕራይዞች አዘጋጅተን ማስተላለፍ ነው። ነገር ግን አሁን እዛን ይዞ ያለው አካል ጸጥታ ኃይልም ሆነ አሁን ለምሳሌ ያው ጸጥታ ኃይል የሚከብድ አይመስለኝም፣ ሌላ ቦታ ሙቭ ማድረግ የሚቻል ይመስለኛል። ነገር ግን ይሄ አመሪሳ ላይ ያለው ሼድ ስደተኞች የገቡበት እነሱን የማስለቀቅ ስራ እሱ ትልቅ ስራ ነው የሚጠበቀው። እሱም በክልል መፍትሄ ተሰጥቶት ሲያስረክቡን ለክልሉም ይሄ አሁን እስካሁን በአመት 4 ሚሊዮን የሚገባው ገቢ የባከ ነው እንዲገባ ለማድረግ እንሰራባቸዋለን። አዎ፣ እንደው ከዚሁ ጋር አያይዞ እንዲመልሱልኝ ለምሳሌ በኃላፊነት ደረጃ መጠየቅ ያለባቸው ሰዎች አሉ ብዬ ስለማስብ ነው። ይህን ያህል ሀብት ከመጀመሪያ አሁን ይሄ የጸጥታ አካሉም የገባበት ጊዜ ይታወቃል፣ ሌሎችም ከስደት ተመላሾችም የገቡበት ይታወቃል። ከዛ ውጭ ዝም ብሎ የፈራረሱም በግለሰብ ተሰብረው የተያዙም ሼዶች አሉ። ስለዚህ እነዚህ ሼዶች ላይ ወይም ደግሞ ይሄ ሀብት የባከነበት ሼዶች ላይ ተጠያቂ ሊሆኑ የሚገባቸው ኃላፊዎች ሲሉ ነው። አሁን ሚስ ኢንፎርሜሽን እንዳይሆን በግለሰብ ተሰብሮ የገባበት ሼድ የለም። የዋና ኦዲተር የሰነድ ሪፖርት የሚያሳየው በግለሰቦች ተሰብሮ በመኖሪያነት የተያዙም እንዳሉ ነው። እሱን ሜይ ቢ እኛ እስካሁን እንደዚህ አይነት ኢንፎርሜሽንም የለንም። እኛ ስር ያለው ሼድ ላይ ግለሰብ ሰብሮ ገብቶበት መኖሪያ ያደረገው ሼድም የለም። ግን አይታችሁታል? የሆነ ኦዲተር ሪፖርትም አይተናል፣ ሪያክትም አድርግተንበታል፣ ነግረናል። እነሱም ኤሪያውንም አልጠቀሱልንም። ይሄ ገንዘብ አሁን እነዚህ የጸጥታ አካላት የገቡበት ጊዜ ይታወቃል፣ የተገነቡበት የሼዶቹ ጊዜ ይታወቃል። አመታት ለባከነበት ሊጠየቅ የሚገባው አመራር የለም። በአግባቡ የሄዶበት የሚጠየቅበት አቅማም ከኔ ጀምሮ ተጠያቂነት አለብን። ቀደምትም ከነበሩት አመራር ነው እያልኩኝ ያለው። ትክክል። ይሄ ሼድ እንዲገነባ ሲፈቅዱ ሲያስገነቡ ከነበሩት እና ተግባር ላይ እንዳይውልም ኃላፊነታቸውን ያልተወጡ አመራሮች በህግ አግባብ ተጠያቂ መሆን አለባቸው የሚል እምነት አለኝ። አሁን እዚህ ጋር ሼዶች ሲገነቡ እነዚህን ኢንተርፕራይዞች ናቸው ታርጌት አድርጎ የሚገነቡት። አሁን ለዛ ቦታ መጠቀሚያ ያልበቃ ኢንተርፕራይዞች እዛን ቦታ አሳልፈ መስጠት አችለውም። ለምሳሌ አሁን ለምሳሌ ያህል ሳነሳ አሁን ያመረሰን ትልቁ ሼዱን አንድ ሼድ የያዘውን ኤሪያ ወደ 3000 ካሪ ነው። 2000 ነው እንደዛ አይነት ያለው 6000 ካሪ ነው። ይሄን ደግሞ በዛ ደረጃ አሳልፈ የምትሰጠው ኢንተርፕራይዝ ክልሉ ላይ በዛ ደረጃ የለም። ይህንንም የማብቃት ግን የቢሮ ድርሻ ስለነበረ ነው። የማብቃት ግዴታ የቢሮችን ግዴታ ነው። ይህንን አብቅተን ወደ እነሱ አሳልፈን የመስጠት ታርጌትድ አድርጎ ነው የተሰራው። ነገር ግን አሁን ባለሀብትንም ታርጌት ያደረገ ስራችን ወደዛም ሽፍት ስላደረገ ይህን ነገር ለባለሀብት አመቻችተን ባለሀብት ስር ግን ለስራ አጦች ስራ እንዲፈጠር እየሄድንበት ያለ ሁኔታ አለ። ስለዚህ ሜቢ 2013 እና 2014 ላይ አሁን ይሄ ከስራ እድል ፈጠራ ጋር ሐረር ላይ የሚነሳው ይቀረፋል የሚለው ሀሳብ አለኝ። ምክንያቱም ሐረር ላይ ብዙ ኦፖርቹኒቲ አለ፣ እኛ ሳንጠቀም ሚስ ያደረግናቸው ይሆናል እንጂ በጣም ሐረርም ትንሽ ናት። ሶሳይቲ ዴንስሊትም ቢሆንም ብዙ ኦፖርቹኒቲዎች አሉ። እነዚህን ወጣቶችን
የመጠቀም እንትን ላይ ፎከስ አድርገን እየሄድንበት ያለን ሁኔታ በጣም አሁን የተሻለ እንትን ደረጃ ላይ ነው ያለው ማለት ይቻላል። ነገር ግን በቂ ነው ማለት አይቻልም። መልካም። የመጨረሻውን ጥያቄ እንላድርግና አሁን ላይ ለሐረሪ ክልል ወጣቶች የተዘጋጁ መልካም የስራ እድሎች ምንድናቸው? ወጣቱን ተጠቃሚ ለማድረግ በዘንድሮ አመት በተለይ ምን አቀዳችሁ? ምን እየሰራችሁ ነው? እንዴት እየፈጸማችሁት ነው የሚለው ላይ ማብራሪያ ስጡና ውይይታችን እንቋጫለን። ዌል አሁን ክልላችን ላይ በ2013 ላይ ወደ 11000 ወጣቶች ስራ እድል እንፈጥርላቸዋለን ብለን እቅድ ይዘን ነው እየሰራን ያለው። በዚህ እቅድ መሰረት ከሁሉም ወረዳዎች ኦልሞስት እስካሁን ወደ 2900 ወጣቶች ተመልምሎ ቲቪት ገብቶ ስልጠና ወስዶ ወደ ወረዳቸው ተመልሶ እየተደራጁበት ያለ ሁኔታ አለ። መልካም እድሎች ያሉት ከሁሉም መስሪያ ቤቶች ጋር ወጣቶችን ተጠቃሚ የሚያደርጉ ፕሮጀክቶች ቅድሚያ ለነዚህ ወጣቶች እንዲሰጥ እየሰራንበት ያለ ሁኔታ አለ። ሁለተኛ ደግሞ ይሄ ክልሉ ላይ የሚሰራ ፕሮጀክቶች ከ1.5 በታች ያሉት ነው እነዚህ ኢንተርፕራይዞች የሚሰጡ። ይሄ ነገር አፕግሬድ ተደርጎ ለወጣቶች ተጠቃሚ እንዲሆኑ እሱንም እየሰራንበት ያለ ሁኔታ አሉ። ሌላ ደግሞ ይሄ መንግስት የዚህ ክልል ላይ ያሉ የመንግስት ተቋማትም የፕራይቬሲም ይሄን ተጠቃሚ እንዲያደርጉ እየሰራንበት አሁን ከቴሌ ጋር ቴሌ ሐረር ላይ የሚሰራው ፕሮጀክት ላይ ወጣቶቹን ተጠቃሚ እንዲያደርግ ከነሱ ጋር ነው ተወራርመን አብረን እየሰራን ያለበት ሁኔታ አለ። ኦልሞስት ሐረር ቢራም እንደዛው ወጣቱን ተጠቃሚ በሚያደርጉ ሁኔታ እየሄድንበት ያለ ሁኔታ አለ። ኤልፓም እንደዛው እና እነዚህን ኦፖርቹኒቲም ተጠቅሞ ከክልሉ መዘጋጃ ቤት ጋር ወጣቱ ተጠቃሚ እንዲሆን በዛ ያሉት ፕሮጀክቶችም እንዲጠቀሙና እነዚህ ወጣቶች የተወሰኑ ነገር ሴቭ አድርገው ወደፊት እንዲሸጋገሩበት እየሰራንበት ያለ ሁኔታ አለ። የብድር ብቻ ሳይሆን ማለት ነው እና አሁን ያሉትን ይሄንን ኦፖርቹኒቲ ከተጠቀምነው ወጣቱንም ተጠቃሚ ማድረግበት ምክንያት የለም። ሙሉ ለሙሉ ማለት ባይቻልም በተወሰነ ሁኔታ ሁሉንም የተወሰኑትን ተጠቃሚዎችን ተች እያደረገ ነው። ተጠቃሚውን ተች ሳያደርጉ የሚሄዱ ሲስተሞችን አሁን እሱን እየቆራረጥን ያለንበት ሁኔታ አለ። አቶ ሙራድ ሻሚ በሐረሪ ክልል የኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ኃላፊ፣ ለጥያቄዎቻችን ምላሽም ማብራሪያም ስለሰጡን እጅግ አድርጌ ነው የማመሰግኖት። በጣም አመሰግናለሁ። የተከበራችሁ የብርቶክ ፕሮግራም ተከታታዮች፣ የዛሬው የብርቶክ ውይይታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ የምንጠብቃችሁ ነው የሚሆነው። ውይይቱን እየመራው አብሬያችሁ ቆይታ ያደረግኩ ሰለሞን ጥበበስላሴ ነኝ። አብራችሁን ስለቆያችሁ እናመሰግናለን። የሳምንት ሰው ይበለን።